ራሳችን ሁሉን ጥለን ተከተልን ዋጋችን ምንድነው በሚል ነው መነጋገረው። እዚህ ቃል መሰረት ያለው በማቴዎስ ወንጌል ምዕራፍ 19 ከቁጥር 16 እስከ 28 ነው። ተጠያቂው ለጊዜ እግዚአብሔር ነው። ተጠያቂው በዚህ ስፍራ ሁላችንንም በቤቱ የቆየነውንም አዲስ የመጡትንም የሚያሳርፍ ለሁላችንም የሚሆን ጥያቄ ጠይቀው ሊቀ ሐዋርያት ቅዱስ ጴጥሮስ ነው። ቃሉን አነባዋለሁ ከቁጥር 16 ጀምሮ የማቴዎስ ወንጌል 19 ላይ እንዲህ ይላል። ነሆም አንድ ሰው ቀርቦ መምህር ሆይ የዘላለምን ሕይወት እንዳገኝ ምን መልካም ላድርግ አለው። እርሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ነው። ወደ ሕይወት መግባት ብትወድ ግን ትእዛዛትን ጠብቅ አለው። እርሱም የትኞቹን አለው? ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትህን አክብር፣ ባልንጀራህንም እንደ ራስህ ውደድ። ጎበዙም ይህንንማ ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ፣ ደግሞስ የሚጎለኝ ምንድን ነው አለው። ኢየሱስም ፍጹም ልትሆን ብትወድ ሂድና ያለህን ሽጠህ ለድሆች ስጥ፣ መዝገብን በሰማይ ታገኛለህ፣ መተህም ተከተለኝ አለው። ጎበዙም ይህን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ ይላል። የምፈልገው ቃል ከቁጥር 25 ጀምሮ የሚያለውን ቃል ነው። ደቀ መዛሙርቱም ሰምተው እጅግ ተገረሙና እንኪያስ ማን ሊድን ይችላል አሉ። ኢየሱስም እነርሱን ተመልክቶ ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አላቸው። ሌሎቹ ሐዋርያት የጠየቁት ይህንን ነው። ቅዱስ ጴጥሮስ ግን የተለየ ጥያቄ ደግሞ ነበረው። በዚያን ጊዜ ጴጥሮስ መልሶ እነሆ እኛ ሁሉን ትተን ተከተልን፣ እንኪያስ ምን እናገኝ ይሆን አለው። ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ እናንተስ የተከተላችሁኝ በዳግም ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በአስራ ሁለቱ የእስራኤል ነገድ ስትፈርዱ በአስራ ሁለት ዙፋን ትቀመጣላችሁ። ስሜንም ቤቶችንም ወይ ወንድሞችንም ወይም እህቶችንም ወይም አባትን ወይም እናትን ወይም ሚስቱን ወይም ልጆችን ወይም እርሻን የተወ ሁሉ መቶ እጥፍ ይቀበላል፣ የዘላለምን ሕይወት ይወርሳል። ነገር ግን ብዙዎች ፊተኞች ኋለኞች፣ ኋለኞችም ፊተኞች ይሆናሉ። ክብር ለእግዚአብሔር ይሁን። በዚህ ቃል ውስጥ እንድናነሳው የምፈልገው ነገር እኛ ሁሉን ጥለን ተከተልን ዋጋችን ምንድን ነው በሚለው ላይ ነው። ከቃሉ እንዳያችሁት አንድ ባለጸጋ፣ አንድ ብርቱ ሰው በዓለም የተሳካለት ሁሉ የሞላለት ሰው ከሰማይ በታች ሁሉን ሊገዛበት የሚችል ገንዘብ ያለው ሰው ወደ መድኃኒታችን ወደ ኢየሱስ ክርስቶስ መጣ። ጥያቄ ጠየቀው፣ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላደርግ ብሎ ነው የጠየቀው። ወገኖቼ ይሄ ሰው እንደ ሌሎቹ ጠያቂዎች አይደለም። በዚያ ዘመን በመቅደስ እንኳን ነገርን ለመጠባበቅ የሚቀመጡ ሰዎች ነበሩ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሚናገረውን የአፉን ቃል ሰምተው ነገር ለመልቀም የሚሰበሰቡ ሰዎች ነበሩ። ለተንኮል የሚሰበሰቡ ሰዎች ነበሩ። ለወንጀል የሚሰበሰቡ ሰዎች ነበሩ። ቃሉን ለማጣመም የሚሰበሰቡ ሰዎች ነበሩ። እግዚአብሔር ከዚህ ያድነን ወገኖች። ሕይወት በመካከላቸው ተገልጦ
መድኃኒት በመካከላቸው ቆሞ እየተናገረ ሁሉን የሚያልፍ የሰማይ አምላክ እግዚአብሔር፣ የበረከት የነፍስ አምላክ እግዚአብሔር፣ የሚሳነው ነገር የሌለ አባቶቻችን አምላክ እግዚአብሔር በእነሱ መካከል ቆሞ እየተናገረ ነገር ለመልቀም ነገር ለማጣመም መሰብሰብን እግዚአብሔር ያድነን። ከአፉ ነገር ለመልቀም መድኃኒትነቱን ወስደው እንደመጠቀም ፋንታ፣ በረከትን ወስደው እንደመባረክ ፋንታ፣ ሰው ከሰማይ በታች የሆነው ነገር ሁሉ ቢሞላው እግዚአብሔርን ከሌለው ሊሞላው እንደማይችል እያወቀ የሚሞላቸው አምላክ በመካከላቸው ተገልጦ እየተናገረ የህይወት ጌታ በእነሱ መካከል ተገልጦ እየተመላለሰ፣ እነሱ ግን ለነገር ከአፉ ነገር ለመልቀም ይሰበሰቡ ነበር። ይሄኛው ጎበዝ ግን እንደዚህ አልነበረም። ለዚህ አይነት ነገር አልነበረም የመጣው ወደ ኢየሱስ ክርስቶስ። ሁሉ ኖሮት ግን አንድ ባዶ ቦታ ይሰማው ነበር። ገንዘብ አለው፣ ወርቅ አለው፣ ብር አለው፣ እውቀት አለው፣ ግን ውስጡ አንድ የጎደለው ነገር ይሰማው ነበር። ህግንም በመጠበቅ እኮ ይሄ ሰው ህግ ጠብቋል። ሰምታችሁ እንደሆነ በቃሉ ላይ ይሄንንማ ከመጀመሪያው ጀምሬ ሳደርገው ኖሬያለሁ ብሏል። ግን የጎደለው ነገር አለ ውስጡ። ዘመኑ የሐዲስ ክርስቲያን የብሉይ ኪዳን ምግባር የተሰራበት ዘመን ስለነበረ ሰው በነፍሱ የሞተበት ያለ ክርስቶስ የማይሞላበት ዘመን ስለነበረ ውስጡ አንድ የሆነ ወና ቦታ አለ፣ ክፍት የሆነ ቦታ አለ። እሱን የሚሞላውን ነገር ፍለጋ የመጣ ባለጸጋ ነው። ይሄ ባለጸጋ ምን ላድርግ ባለው ጊዜ ጌታ ነገሩን ሁሉ ነገረው። ሊቀበለው ስላልቻለ ብዙ ሀብት ስለነበረው ይላል ጥሎ ሄደ ይላል። በዚህ ጊዜ ነው ሌሎቹ ይሄንንማ ማን ይችላል የሚል ጥያቄ ያቀረቡ። ቅዱስ ጴጥሮስ ግን ለኔና ለናንተ በቤቱ ውስጥ ለቆየነው ሰዎች፣ አዲስ ለሚመጡትም ሰዎች የሚሆን ጥያቄ ጠየቀ። ምን ብሎ? እኛ ሁሉ ጥለን ተከተልን፣ ዋጋችን ምንድነው? ዋጋችን ምንድነው? ቅዱስ ጴጥሮስ ወገኖቼ ምን ተወ ብትሉ፣ ምንድነው የተወው? ቅዱስ ጴጥሮስ ቢያንስ 3 ነገሮች ትቷል። ኢየሱስ ክርስቶስን ለመከተል መርከቡን ትቷል፣ መንጠቆውን ትቷል፣ የአሳ ማጥመጃ መረቡን ትቷል። ቅዱስ ጴጥሮስ ከዚህ በላይ የለውም፣ ያለውን ትቷል። ክብር ለእግዚአብሔር ይሁን። በሰው ሚዛን ብንሰፍረው ይሄ ተውኩልህ የሚባል ነገር አይደለም። ምክንያቱም ክብር አልነበረውም፣ ክብሩን አይደለም የተወለት። ንጉስ አልነበረም፣ ንግስናውን አይደለም እግዚአብሔርን ለመከተል የተወ። ወርቅና ብር የተረፈው ሰው አይደለም፣ ያንን አይደለም የተወለት። ግን ያለውን ተወ። እግዚአብሔር እንደ ሰው አይደለም የሚያሰላው። እኔ ለእግዚአብሔር ይሄን ትቼ መጣው ብላችሁ እናንተ ብትሉ ሰው እዚህ ግባ የማይልላችሁ ግምት የማያስገባላችሁ እግዚአብሔር ግን ይቆጥረዋል። ምክንያቱም ያላችሁን ነገር ነው አይቷችሁ። የሚጠቅማችሁን በሕይወታችሁ ውስጥ ትርጉም ያለውን ነገር ፋይዳ ያለውን ነገር ስለሆነ የተዋችሁት ለእግዚአብሔር፣ እግዚአብሔር ይሰፍረዋል። ክብር ይግባው። በመሰረቱ ጌታ ለኛ ብሎ ከተወው ክብሩ ጋር ቢነጻጸር እኛ የምንተወው እዚህ ግባ የሚባል አይደለም። ፊልጵስዩስ 2 ላይ ስትሄዱ አምላክነቱን ተወ ይላል። እኛን ከፍ ለማድረግ ክብር ይግባ። የሰውን መልክ ያዘ ይላል። ከሰውን መልክ የባሪያን መልክ ያዘ ይላል። የተናቀ የተጠላ መብት የሌለው የባሪያን መልክ ይዞ በሰው ምሳሌ ተገኝቶ ቁስላችንን ቆሰለ፣ ሞታችንን ሞተ፣ ድህነታችንን ደኸየ፣ ድካማችንን ደከመ። በእርሱ ቁስልኛ ተፈወስን። እሱ የሰማይ አምላክ ለእኛ እኛን ለማንሳት ካደረገው አንጻር ከተወው ክብሩ አንጻር ብንመለከት እኛ የምንተወው እዚህ ግባ የሚባል ነገር አይደለም። አንዳንድ ሰው ለአንተ ብዬ ሲጋራ ትቼ ይላል።
አንዳንድ ሰው ላንተ በየዝ ዝሙትቼ ይላል። ይሄንን ወገኖቼ መጻፍ ቅዱስ አይደለም ሐኪሞችም ተው ይላል። ይሄንን እግዚአብሔር አይደለም የዚህ ዘመን ጥበበኞችም ተው ይላል። እግዚአብሔር አንድ ለአንድ ቢል እንቢ ያለ ሰው ኤድስ መጣና ምን አደረገው? ጤል በጤና ጥበቃ በኩል መጣ እግዚአብሔር። አንድ ሰው ለአንድ አለ በሰባኪያን በኩል ያለው ስላልተሰሙ ይሄንን ወገኖች ሐኪምም ተው ይላል። ቁም ነገር አይደለም ብናየው። እኛ ለራሳችን ብለን የተውነው ሲጋራ፣ ለራሳችን ብለን የተውነው መጠጥ፣ ለራሳችን ብለን የተውነው ዝሙት፣ ይሄንን ዓለምም ትከለክላለች። ሁሉን እየተከተልኩ ሲል ግን በህይወት ውስጥ ፋይዳ ያለውን ነው፣ ጥቅሙን ነው፣ ኑሮውን ነው የተወው ቅዱስ ጴጥሮስ። ትዳሩን ነው የተወው። በሰው መካከል የሚኖርበትን ነው የተወው። ንግዱን ነው የተወው። ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን። አጨበጨባችሁ አጨብጭቡ። አለዛ ይመጣችሁ አታም ተጣሩ። ክብሩን ተወ። በዚህ ጊዜ ጌታ ምን መልስ ሰጠው? በተውከው የእንጨት መርከብ ፋንታ የብረት መርከብ እሰጣለሁ አላለው? እግዚአብሔር ይመስገን። በተውከው የቃጫ መረብ ፋንታ የሐር መረብ እሰጣለሁ አላለው? በተውካት የገመድ መንጠቆ ፋንታ ሌላ የተሻለ እሰጣለሁ አላለው? ምንድነው ያለው? የዘላለም ህይወት እሰጣለሁ አላለው? ክብር ለእግዚአብሔር ይሁን። ምንድነው ይሄ የዘላለም ህይወት? ዘላለምን ኃጢአተኞችም ይኖራሉ፣ ዘላለምን ግብረ ሰዶማውያንም ይኖራሉ። ማንም ዘላለምን ይኖራል። ሰው ሆኖ የተፈጠረው ሁሉ ግድ ነው ዘላለምን መኖር። ዘላለም ሲል ግን ለቅዱስ ጴጥሮስ የተለየ ነው። ምን? የራሱን የኢየሱስ ክርስቶስን ህይወት መኖር፣ የረካ ህይወት በሰማይ፣ የማይራብ ህይወት፣ የማይጠማ ህይወት፣ የማይጎድል ህይወት፣ የተስተካከለ ህይወት። ሀገር በሰማይ ተሰርቷል። የዘላለም ህይወት ለእናንተና የዘላለም ህይወት ለኃጢአተኞች በጣም የተለያየ ነው። የዘላለም ህይወት ሁሉን ጥለው ለተከተሉትና የዘላለም ህይወት እንደፈለጉ ለሚኖሩት በጣም የተለያየ ነው። ለአንተ የዘላለም ህይወት ሲል ዘላለምን ሁሉም ይኖራል፣ ግን የራሱን የኢየሱስ ክርስቶስ የረካ ህይወት፣ የጠገበ ህይወት፣ ጉድለት የማይሰማው ህይወት፣ ቅዱስ ብሎ የሚረካ ሰማያዊ ህይወት፣ ቅዱሳን ባሉበት፣ ተክለ ሃይማኖት ባለበት፣ ጳውሎስ ጴጥሮስ ያለበት ሀገር፣ ድንግል ማርያም የገባችበት ሀገር፣ የዘላለም ህይወት፣ የእርካታ ስፍራ፣ የመዝሙር ስፍራ፣ የማህሌት ስፍራ፣ የተሳካ ሰማያዊ ህይወት። ይህም ብቻ አላለም። በዚህ ምድር ደግሞ መቶ እጥፍ ይቀበላል አለው። በዚህ ስሌት የሚሰራ ባንክ የለም በምድር ላይ። መቶ እጥፍ ሲባል 100% ማለት አይደለም፣ 100 times fold ማለት ነው። መቶ ጊዜ መቶ። እግዚአብሔር ይመስገን። የእናንተን ባንክ አላውቅም። ባንኮች ከ6% በላይ ኢንተረስት የላቸው። ይሄ ግን እግዚአብሔርን ስንከተል መቶ እጥፍ ትቀበላላችሁ። መቶ እጥፍ በመቶ እጥፍ። ዛሬ አይታይም፣ ግን እግዚአብሔርን ሁሉን ጥለ ስትከተል ለአንተ መቶ እጥፍ ይሰጣል። በተውኮ ፋንታ መቶ እጥፍ ትቀበላል። እግዚአብሔር ልቦና ይስጠል። አንድ ዘመን እንዲሆነ ዘመኑ ረሃብ ሆነ። ዘመኑ ረሃብ ሆነና ይስሐቅ ልክ እንደ አባቱ እንደ አብርሃም ዘመን ረሃብ ሲሆን ተነስቶ ምግብ ወዳለበት ሊነሳ ሊሄድ ሲል ተቀመጥ አለ። እስቲ ተቀመጥ በል። ከመንቆራጠጥ እግዚአብሔር ያድነን። ተቀመጥ። ስንቆም ነው እግዚአብሔር በስፍራችን የሚመጣ። ተቀመጥ፣ ባለህበት ተቀመጥ አለው። ምንን አገኛለሁ አምላኬ እግዚአብሔር ሆይ ብሎ ይስሐቅ ሲጠይቅ ተቀመጥ፣ ዝም ብለህ ተቀመጥ አለ። በአመቱ እግዚአብሔር ተቀመጥ ባለው ተቀምጦ ዘርን ዘራ ይላል እግዚአብሔር ቃል። መቶ እጥፍ አገኘ ይላል። እግዚአብሔር ይመስገን። እግዚአብሔር ተቀመጡ ባለን በቤቱ ልክ እህታችን ወደ መጣችበት ወደ ቤቱ መተን ብንቀመጥ
የሚታይ ነገር የለም አይኖር በረከት የለም አይኖር ታምር የለም አይኖር ግን ማን ነው ተቀመጡ ያለን እዚህ ሁሉን የሚችል እግዚአብሔር ደረቁን የሚያለመልም እግዚአብሔር ጎደሎውን የሚሞላ እግዚአብሔር በሁሉ ላይ ባለ ጸጋና ባለ ስልጣን የሆነ እግዚአብሔር ተቀመጡ ደረቅ ነው አዎ ተቀመጡ ምንም ነገር የለም አዎ ተቀመጡ የምታገኘው ነገር የለም በዚህ በሰው አይን የሚታይ የለም አዎ ተቀመጥ ለምን እግዚአብሔር መጣል ይላል ሲመጣ መቶ እጥፍ ይሰጣል ይስሐቅ ዘርን ዘራ መቶ እጥፍ አተረፈ ይላል እግዚአብሔር ቃል ለምን የጠራን እግዚአብሔር ጋሻችን ነው እስቲ እግዚአብሔር ጋሻችን ነው በሉ እግዚአብሔር ጋሻችን ነው የጠራን እግዚአብሔር ተከላካያችን ነው ከመከራ የሚሰውር አምላክ ነው አርቶ ለከፉ አይሰጥም እግዚአብሔር ሁሉን ጥለው ለተከተሉት እግዚአብሔር ስፍራ አለው የመሸሸጊያ ቦታ አለው የመደበቂያ ቦታ አለው ስጋት የለም በእግዚአብሔር ቤት ለምን ጠባቂ ኃይተኛ ጠባቂ ሻይተኛ አቦነሽ ጠባቂ ሻይተኛ የማንቀላፋ አምላክ ተከትለሽ አታፍሪምና አትፍሪ አትዋረጅምና አትፍሪ እግዚአብሔር ረኛሽ ነው በለመለመ መስክ ያሰማራሻል በረፍቷ ዘንድ ይመራሻል ውጊያሽን ሁሉ እግዚአብሔር ይዋጋል ራሱን ለእግዚአብሔር ሰጥቶ ያፈረ ማንም የለም እግዚአብሔር በረከት ነው አብርሃም የእግዚአብሔርን ውጊያ ተዋግቶ ሲመለስ ሳይሰጋ አይቀርም የሰዶምና ገሞራን ነገስታት አሸንፎ ውጊያው የራሱ አልነበረም አብርሃም በሰላም እየኖረ ግን የተዋጋው እነዚያ ነገስታት በእግዚአብሔር ነገር ላይ ችግር ስለሚያመጡ ውጊያው የእግዚአብሔር ነበርና የእግዚአብሔርን ውጊያ ተዋግቶ አብርሃም የሰዶምና ገሞራን ነገስታት አሸንፎ ተመልሶ ቤቱ ሲቀመጥ ልቡ ሳይፈራ አይቀርም ለምን እነዚያ ነገስታት በቁጥር ከሱ ይበልጣሉ ኃይላቸውን አስተባብረው መጥተው ይወጉኝ ይሆንን ብሎ ሳይሰጋ አይቀርም አብርሃም ልቡን አይቶ ምን አለው እኔ ጋሻ ነኝና አትፍራ ለምን ልጄ ሆይ የተዋጋኸው የኔን ውጊያ ነው የዘመትከው የኔን ዘመቻ ነው የራስህን አይደለም እኔ ጋሻ ነኝና አትፍራ እግዚአብሔር እንደዚህ ይልሻል የመጣሽ ወደኔ ነው ወደኔ ጦር ግንባር ነው የመጣሽ የኔ ወታደር ለመሆን ነው የመጣሽ መተሻልና አትፍሪ አታፍሪምና አትፍሪ እኔ ምንድን ነኝ እኔ ምንድን ነኝ ስማ ወንድሜ እግዚአብሔር ይሆንክ ዝም ብለህ የብረት ጋሻ የጦር ጋሻ አታብጭ እግዚአብሔር ጋሻ አለ ግሩፕ ማስፈልግ በዘመኔ ላይ ግሩፕ ኖሮኛ እግዚአብሔር ጋሻችን ነው እግዚአብሔር ጋሻችን ነው በሉ እግዚአብሔር ተዋጊያችን ነው በሉ እግዚአብሔር ተዋጊያችን ነው እግዚአብሔር ጋሻችን እግዚአብሔር ተከራካሪያችን የብረት ጋሻ የለን የጦር መከላከያ ወገኖቼ የመዳብ ጋሻ የለን የወርቅ ጋሻ የለን እግዚአብሔር ከጋሻ ሁሉ የላቀ ጋሻ እግዚአብሔር ጽኑ ግንብ ነው መከላከያ ነው ስለዚህ ወደ እግዚአብሔር መጥሻልና እግዚአብሔር ጋሻሽ ነው ወደም ይበልጣው ነው እግዚአብሔር የነካው ሰው ብዬ መጀመሪያ ላይ አንስቼ ነበር ጥቂት ነገር ነው መነግራችሁ ለምን መዝሙሩ ዛሬ ምስጋና ቀን ስለሆነ ወደዛ እንድትሄዱ ነው የኤልያስን ታሪክ ሁላችሁ ታውቃላችሁ የኤልያስ ታሪክ ምንድነው ያላችሁ እንደሆነ ኤልሳ ኤልያስ በሬ ጠምዶ ያርሳ በሬ ጠምዶ ያረሰ ይያለ ኤልያስማ በሬ ጠምዶ ያረሰ ኤልያስ ማነው ኤልሳ ኤልያስ እግዚአብሔር ነብይ ነው ይሄ እግዚአብሔር ነብይ በሬውን ጠምዶ እርሻውን በሚያጣጥፍ ሀብት ባማረለት ሰብል ባማረለት ማሳው ባማረለት በኤልሳ በኩል መጣና ቃል አልተናገረው መጎናጸፊያውን ጣለበት ይላል ልክ መጎናጸፊያውን ሲጥልበት ተከትሎ ኤልያስን ኤልሳ መሮጥ ጀመረ ምን አለው መሰላችሁ አባቴ ኤልሳ ቁምና ጠብቀኝ እናትና አባቴን እስክሰናበት
ቁምና ጠብቀኛል። ምን አርግትለኛል? እኔ ቃል አልተናገርኩም። እግዚአብሔር ሲነካ እንደዚህ ነው። እግዚአብሔር ሲነካ ማቀን ከሌን አንልም፣ መከተል ብቻ ነው። እግዚአብሔር ይንካችሁ። አሜን። እግዚአብሔር ሲነካን የተሻለውን ነው የሚያሳየን። በጨርቁ ነው የነካው፣ በመጎናጸፊያው። መጎናጸፊያውን ሲጥልበት ኤልሳ ኤልያስን ተከትሎ ሩጭ ጀመረ። አባቴ ኤልያስ፣ እናትና አባቴን ሰላም ሁሉ እስክል ድረስ ጠብቀኝ። ምን አርግ ትለኛል? ቃል ተናግሬሃለሁ። የተናገረህን እግዚአብሔርን የነካህን እግዚአብሔርን አነጋግራለሁ። እኔ አልነካው፣ እኔ አላ ምንም አልተናገርኩ፣ ተከተለኝ አላልኩ፣ እርሻህን ጣል አላልኩ፣ አላባበልኩህም። የነካህን እግዚአብሔርን ውስጥህ የገባውን እግዚአብሔርን አነጋግራለሁ። ኤልሳ ተመለሰና ወገኖቼ፣ በዘመናት ያፈራውን ያንን ሀብቱ በሬዎቹን አርዶ ያረዳቸውን በሬዎቹ ሞፈሩን ፈልጦ ልቡ ወደ ኋላ እንዳይጎተት ሁሉም ጥሎ መጎናጸፊያ ተከትሎ መጣ። ሁሉም ጥሎ ለምን? የበለጠው ስለነካው። የበለጠውን ካወቅን ወገኖች፣ ዋጋችን ምን እንደሆነ ካወቅን፣ የሚከተለን ነገር ምን እንደሆነ ካወቅን፣ ወደኋላ የሚጎትተን ነገር የለም። እግዚአብሔር ይርዳል። የሚገርመው በጣም የሚገርመው ነገር ይህ ሁሉ ከሆነ በኋላ አሁን ኤልያስ እኔ አትከተለኝ፣ ከዚህ በኋላ ቁም አለ። እግዚአብሔር ሊወስደው ተነስቷል። ኤልያስ ወደ ራሱ ሊወስደው ተነስቷል። በዚህ ጊዜ ኤልሳን አትከተለኝ አለ። ያው እግዚአብሔርን ወደምትሄድበት ይሄዳለሁ። ለምን? የሚፈልጋት ነገር አለ። በሬ ጥሎ የመጣ ሰውዬ፣ ሀብት ጥሎ የመጣ ሰውዬ፣ እርሻ ጥሎ የመጣ ሰውዬ፣ ሰፊ ማሳ ጥሎ የመጣ ሰውዬ ከኤልያስ ሲያርግ፣ ኤልያስን እግዚአብሔር ሲነጥቀው፣ ከኤልያስ መውሰድ የሚፈልገው ነገር አለ። ስለዚህ አልለይህም አለ። አሁንም ወንዝ ተሻገሩና በዚህ ቆይ አለው ኤልሳ ኤልያስ። አሁንም አልለይህም ከአንተው ጋር ነኝ። ሲከተለው እግዚአብሔር እንደሚወስደው አውቋልና እንደ ተረዳው ስለገባው ኤልያስ፣ በል እንግዲህ ከኔ የምትፈልገውን ነገር ለምን አለ። ለምን? መጎናጸፊያ። አሁን ምንድነው ሻርፓ? ሻርፕ ማለት እኮ ነው። መጎናጸፊያህን ነው የምፈልገው። ለምን? የተለወጠው በዚያች መጎናጸፊያ ስለሆነ። መጎናጸፊያዋ ላይ ያለው ነገር ገብቶታል። እሱስ እስቲ በሬ ጥሎ የመጣ ሰውዬ፣ ኩዳድ እርሻ ጥሎ የመጣ ሰውዬ ለመጎናጸፊያ ይጸልያል? ይሄ ሞኝነት አይመስላችሁ? ኤልሳ ግን በመጎናጸፊያ ውስጥ ያየው ነገር አለ። እግዚአብሔርን ስታዩ ሌላውን ሁሉ ትንቁታላችሁ። የእግዚአብሔር ነገር ሲገባችሁ፣ ምስጢሩ ሲገባችሁ ያላችሁን ሁሉ ትንቃላችሁ። እግዚአብሔር አይናችንን ያብራል። ሁሉ ይቀራል። መጎናጸፊያህን ነው የምፈልገው። በዚህ ጊዜ ምን እንዳለ ታውቃላችሁ? ኤልሳ መጎናጸፊያዬን ማግኘት ከባድ ነው፣ ግን እኔ ሳርግ አለ። እኔ ሳርግ ካየኸኝ መጎናጸፊያዬን ታገኛለህ አለው። ኤልሳ ሲያርግ ኤልያስ ሲያርቅ ኤልሳ በአይኑ ስላየ ምን ሆነ መሰላችሁ? የኤልያስ መንፈስ በዚያ መጎናጸፊያ በኩል እጥፍ ድርብ ሆኖ በኤልሳ ላይ ወረደ። እግዚአብሔር ይመስገን። ያቺ መጎናጸፊያ የምትሰራውን ያውቃልና ዮርዳኖስን ሊሻገር ሲመጣ ወንዙ ሞልቷል። መጎናጸፊያዋን አንስቶ የአባቴ የኤልያስ አምላክ ወዴት አለህ ብሎ ውሃው በመጎናጸፊያ ሲመጣው ውሃው ከሁለት ተከፈለ ይላል። እግዚአብሔር ይመስገን። የተለወጠው በዚያች መጎናጸፊያ ነው። የለመነውም ያችን መጎናጸፊያ ነው። ወገኖች የምንላችሁ ፈልጌ መሰላችሁ፣ የእግዚአብሔር ነገር ሲገባን በዓለም ትልልቅ ነው የምንላቸው ነገሮች ሁሉ እንንቃለን። እግዚአብሔር ለእኛ ያዘጋጀው ሰማያዊ ነገር ሲገለጥልን በዓለም ክብር ነው የምንለው ሁሉ ነገር ባዶ ነው። እሱን እግዚአብሔር ያሳያል። እግዚአብሔር እሱን ያሳያል። ከዚያ በኋላ መጡና ሰዎች ምን አሉት? የሀገራችን ውሃ አሉት ኤልሳ ከኤልያስ በኋላ ማለት ነው። የሀገራችን ውሃ ሰዎች ቢጠጡት ያስጨነግፋል፣ ሴቶችን ያስወርዳቸዋል ውሃው ሲጠጡት። በማሰሮ ውሃ ጨው ጨምራችሁ አምጡልኝ ብሎ ያችን መጎናጸፊያ ማሰሮው ላይ ጥሎ ውሃው ላይ ያንን ጨው ሲጨምር የሀገሩ ውሃ ተፈወሰ ይላል። እግዚአብሔር ይመስገን። ምክንያቱም አሁን
ምንድነው ያላችሁ እንደሆነ ይሄ ትንሽ ነገር ነው ትንሽ ነገር ነው በግዜ በሰው አይን ሲታይ በአለም አይን ሲታይ ይሄ ትንሽ ነገር ነው ነገር ግን ወገኖቼ ይሄ ትንሽ የሚመስል ነገር የእግዚአብሔር ነገር ነው ሲገባን ትልቁን የዓለም ነገር እንጥላለን ትልቁን የዓለም ነገር ጥለን እንከተላለን ስለዚህ ቅዱስ ጴጥሮስ ምን አለ እኛ ሁሉን ጥለን ተከተልን ዋጋችን ምንድነው የዘላለም ህይወት በዚህ ምድር ደግሞ መቶ እጥፍ ይሄንን ተማምኖ ይሄንን መልስ አግኝቶ ነው ቅዱስ ጴጥሮስ ጌታን የተከተለው የሚያገኘውን ስለሚያቅ ነው የጣለው መረቡ ምናምን ትሉ እንደሆነ ቅዱስ ጴጥሮስ የሞተው በሰይፍ ተሰቃይቶ ነው የሞተው በዚህ ምድር ደልቶት አላለፈ ግን በነፍሱ ውስጥ የሚያውቃት የሚቀበለው ደሞዙ በሰማይ እንዳለ እያየ ለዚያ ዋጋ የከፈለ ነው የኖረው ይሄን ዓለም ንቀን በዚህ ዓለም ያለውን ጥለን እግዚአብሔር የሰጠንን እንድንቀበል እግዚአብሔር አይኖቻችንን ያብራል ዋጋ አለ እግዚአብሔር ዝም ብሎ አይጠራም ክፍያ አለ በደሞዝ የማይሳሳት አምላክ ነው እግዚአብሔር አምላክ በዋጋ የማይሳሳት አምላክ ነው ዋጋ በእጁ አለ ልጄ ወይ ዋጋሽ በእጄ ነው ይላል ክርስቶስ ራሱ ደግሞ ዋጋችን ነው ክብር ይግባው ዋጋችን እሱ ነው እሱን ካገኘን ዙሪያችን በሁሉ ነገር ታጥሯል መከራ ነው ወደኛ አይቀርብም ረሃብ ነው ወደኛ አይቀርብም እግዚአብሔር ይመስገን አሜን የእግዚአብሔር ቸርነት የወላዲተ አምላክ ቃል ኪዳን የቅዱሳን ጸጋ የመላእክት ጥበቃ ከሁላችን ጋር ይሁን የአባቶቻችን በረከታቸው ድልማት መሳረ ጌታቸው ጥርጥር የሌለባት ቅድስት ንጽሕት ተዋሕዶ እምነታቸው ለሁል ጊዜ በእኛ ጸንታ ትኑር እግዚአብሔር ይባርካችሁ Thank you.
Yeah.